እነዚህ የመተንፈሻ አካላት የአየር ማለትም የኦክሲጅን እና የካርቦን ዳይኦክሳይድ መለዋወጫ ክፍል አላቸው። እንግዲህ አየር ይለዋወጣል፣ ካርቦን ዳይኦክሳይድ ይወጣል፣ ኦክሲጅን ይገባልና በዚህ አይነት ሁኔታ ስራዎች ይሰራሉ። በዚህ የስራ ተንፈሳ አካል ላይ የሚፈጠሩ ማንኛውም አይነት ችግር ሌላውን የሰውነት ክፍል ላይም ተጽዕኖ የሚፈጥር ነው። ምክንያቱም የመተንፈሻ አካል ላይ ችግር በሚፈጸምበት ወይም በሚፈጠርበት ጊዜ ሌሎች የሰውነት ክፍሎቻችን ወይም ህዋሳቶቻችን ስራዎችን የሚሰሩት በሚያገኙት የኦክሲጅን መጠን ነው። ስለዚህ በቂ ኦክሲጅን ካልደረሰላቸው ደግሞ የመሞት ወይም ደግሞ የኢስኬሚክ የሚባለው አይነት ችግር ሊያጋጥማቸው የሚችልበት ሁኔታዎች አሉ እዛ ቦታ ላይ ህዋሱ ላይ። ስለዚህ የነዚህ የመተንፈሻ አካላት ጤና መሆን በቂ የሆነ አየር ኦክሲጅን ወደ ሰውነት እንዲገባ በሰውነት ውስጥ የተቃጠለው ካርቦን ዳይኦክሳይድ ደግሞ እንዲወጣ ሚናውን ይወጣል። በተለያየ ምክንያት ግን በዚህ የስርዓተ ትንፈሳ አካል ላይ ችግር በሚፈጠረበት ጊዜ ችግሩን ለማስቆም ወይም ለማዳን የሚታዘዙ መድኃኒቶች አሉ። በተለይም ደግሞ አለርጂና መተንፈስ ወይም አለርጂና መታፈን ይሄ ኮንጀስተንት ብለን ያልነው በተያዘ በመተንፈሻ አካል ላይ የሚፈጠሩ ችግሮችን ምንድነው ችግሮቹ፣ ህክምና ወይ መድኃኒቶቹስ ምንድናቸው በሚል ጉዳይ ነው ዛሬ የምንነጋገረው። ስለዚህ በእነዚህ ሐሳብ ላይ ያነሳን ምንድነው፣ አሁን ለምሳሌ ስለ ሂስታሚን ልናነሳ እንችላለን። ሂስታሚን ምንድነው የሚል ሰዎች ያነሱ ይችላሉ። የተወሰነ ሐሳብ እዛ ላይ ብናነሳ ተገቢ ነው ብዬ አስባለሁና ሂስታሚን የሚባል አለ። አንቲ ብለስትል ደግሞ ጸረ ማለት ነው ለሂስታሚኑ። ሂስታሚን ምንድነው ሊያመጣውስ የሚችለው ነገር የሚል የተወሰኑ ሐሳቦችን በዚህ ጉዳይ ላይ ብናነሳ ተገቢ ነው። ምናልባት ታሜዚ ላይ የተወሰነ ሐሳብ ምታነሳ ነገር ካለ ስለ ሂስታሚን ምንነት ወደ አንተ ልለፍ። ሜቢ አንተ ጋር እጅ ላይ ደግሞ ሌሎች ጉዳዮች ካሉ እኔ ጋር እናወራው እንችላለን። ቀጥልና ሌሎች ሐሳቦች ካሉ እኔ ጋር እንጀምራለን። መልካም። ስለዚህ ስለ ሂስታሚን የተወሰነ ነገሮችን እናንሳ። ከአለርጂ መከሰት ወይም ለአለርጂ መከሰት ደግሞ ዋናው ምክንያት የሂስታሚን የሚባለው እንግዲህ ሂስታሚን ምንድን ነው የሚባለውን ነገር ልናነሳ ነው። ሂስታሚን የሚባለው በሰውነታችን ውስጥ በተለያዩ ህዋሳት ላይ የሚገኝ ሲሆን በተለይም በልብ፣ በሳምባ፣ የጨጓራ የውስጥ ክፍልን በሚሸፍን ይሄ ሙከስ ተብሎ የሚባለው ዝልግልግ አይነት ነገር ላይ እና በቆዳ ላይ ይገኛል። ስለዚህ ይህ ሂስታሚን በከፍተኛ መጠን የሚገኘው ደግሞ ይሄ ባዞፊል ተብሎ የሚባለው የነጭ ደም ህዋስ አይነት ነው። ስለዚህ በከፍተኛ ሁኔታ እዚህ ባዞፊል ላይ ወይም ደግሞ ነጭ ደም ህዋስ አካባቢ ይከሰታል ወይም ይገኛል ማለት ነው። እዚህ ጋር ብቻ ሳይሆን በቀጫጭን የደም ህዋሳት አቅራቢያ በሚገኙ ማስት ሴል ተብሎ የሚባለው ወይም ደግሞ ይሄ ካፒላሪስ አካባቢ ጫፍ አካባቢ ላይ በከፍተኛ ሁኔታ ይሄ የሂስታሚን የተባለው ንጥረ ቅመም ወይም ቅመም ሊገኝ ይችላል። ሂስታሚን የሚመነጨው በሰውነት ነው። እንግዲህ ሂስታሚን እዛ አካባቢ ላይ ካለ እንዴት ነው ሊመጣ የሚችለው ሊመነጭ የሚችለው ወይም ፕሮዲውስ የሚደረገው በምን አይነት ሁኔታ ነው ሲባል በሰውነት ላይ ከሚደርስ ጉዳት ጋራ ተያይዞ ነው የሚሆነው። ሰውነታችን ላይ በተለያየ አይነት ሁኔታ አደጋ ሊደርስ ይችላል፣ ጉዳት ሊደርስ ይችላል፣ ምት ሊመጣ ወይም ኢንጁሪ ጉዳት ሊደርስ ይችላል እና ጉዳቱ በደረሰበት የሰውነት ክፍል ላይ ያሉ ለስላሳ ጡንቻዎችና የደም መተላለፊያ ቱቦች የመለጠጥ ባህሪ ያሳያሉ። በዚህ ጊዜ ቦታው ላይ እንግዲህ ምት ሲደርስ የሆነ የመቅላት አይነት ነገሮች የሚታይበት ሁኔታ ይኖራል ማለት ነው። ስለዚህ እንዲቀላ ምክንያት ይፈጥራል ማለት ነው። ሂስታሚን የተባለው የደም ህዋሳቶቹ ከመለጠጣቸው ደግሞ የተነሳ አሁን ምት ሲያጋጥመው እዛ አካባቢ ላይ ያሉ ጡንቻዎች፣ ለስላሳ ጡንቻዎች እና የደም መተላለፊያ ቱቦዎች የመስፋት የመወጠር አይነት ሁኔታዎች ይፈጥራሉ። ስለዚህ ይህ የደም ህዋሳት ከመለጠጣቸው የተነሳ ከደም ህዋሳቶቻችን ፈሳሽ ከአፈትልኮ የሚወጣበት ሁኔታዎች ይኖር ይሄ ፐርመብል ይሆናል ማለት ነው። ማስቲ ሴሉ ፐርመብሊቲ የሚባል ነገር አለ አይደል? በባዮሎጂ ስንማር ፐርመብል ኢምፐርመብል ምናምን እየተባለ ፓርሻል ብለው የሚባል ነገር አለ። ስለዚህ ፐርመብል የሚሆንበት ጊዜ በዲፊውዥን ሲስተም ሊያልፍ ይችላል። ከደም ቱቦ ወደ ውጭኛው የሰውነት ክፍሎቻችን ፈሳሽ ሊሄድ ይችላል።
ስለዚህ ያ ፈሳሽ ወደ ውጨኛው ሰውነት ክፍል ላይ ይሄድና የመጥራቀም አይነት ሁኔታዎች ይፈጥራል። ያ ደግሞ እብጠት እንዲፈጠር ያደርጋል ማለት ነው። እንግዲህ አንድ ጊዜ ምናልባት ያው በብዙ ሰዎች ላይም የሚታይ ነገር አለ። በተለይ ምች መታኝ እየተባለ ከንፈር ላይ የማበጥ አይነቶች ነገሮች ይኖራሉ። ይሄ እንግዲህ የሚኖረው ከዚህ ከሂስታሚን ከሚባለው ነገር ጋር በተያያዘ ሊከሰቱ የሚችሉ ነገሮች ናቸው። ከዚህ የተነሳ ሂስታሚን እዛ ቦታ ላይ ሂስታሚኖች ይለቀቁና የመቆጥቆጥ ወይም የማቃጠል ስሜት በቦታው ላይ እንዲሰማን ያደርጋል ማለት ነው ሂስታሚን። ስለዚህ ሂስታሚን በሚኖርበት ጊዜ ውሃው መፈጠሩ ብቻ ሳይሆን ወይም ደግሞ የመቅላቱ ነገር መከሰት ብቻ ሳይሆን የመቆጥቆጥ እና የማቃጠል ስሜትም በቦታው ላይ እንዲከሰት የሚያደርገው የሂስታሚኖች መለቀቅ ነው። ቀደም ሲል እንዳልነው በከፍተኛ ሁኔታ ሂስታሚን የሚገኘው በነጭ የደም ዋሳት ላይ በሚባል የባዞፊል ላይ ነው ብለና ወይም ደግሞ እነዚህ ካፒላሪስ የሚባሉ የመጨረሻ ጫፍ አካባቢ ያሉ ቀጫጭን የደም ዋሳቶች አካባቢ ማስት ሴልስ የሚባሉ አሉ። እነሱ አካባቢ በከፍተኛ ሁኔታ ይኖራል። ስለዚህ ምት በሚያጋጥምበት ጊዜ ወይም ሌሎች ጉዳቶች በሚከሰትበት ጊዜ ለስላሳ ጡንቻዎችና የደም ዋሳቶች በሚወጣጠሩበት ጊዜ ከደም ዋስ ውስጥ የሚወጡት ፈሳሾች ፍሉዶች በዲፊውዥን አማካኝነት ውሃ ነገር እንዲቋጥር ያደርጋሉ። የዛ ጊዜ ህመም የመቆጥቆጥ አይነት ሁኔታዎች ስሜት ይሰማናል። እንዲቆጠቁጠን ወይም እንዲያምን ወይም ፊል እንድናደርግ የሚያደርጉት እነዚህ ሂስታሚን የተባሉ ንጥረ ቅመሞች ናቸው ማለት ነው። ስለዚህ ሂስታሚን በዚህ ሁኔታ ብቻ ሳይሆን የሚለቀቁት ለህዋሳቶቻችን የማይመቹ ነገሮችም ሲገጥሙ ማለትም አለርጂ ሲከሰትም ለአለርጂው ምላሽ ይሰጣሉ። ምላሹ በተለያየ ሁኔታ ሊገለጽ የሚችልበት አይነት ሁኔታዎች አሉ። ስለዚህ አለርጂ ለሰውነታችን ይሄ ለኔ አለርጂ ነው የማከክ አይነት ሰውነት ላይ የማቃጠል አይነት ስሜት ሲፈጠር ያ ስሜት የማቃጠሉ ስሜት እንዲኖር የሚያደርጉት እነዚህ ሂስታሚን የሚባሉት ነገሮች ናቸው፣ ቅመሞች ናቸው። የት የት እንደሚገኙ በከፍተኛ ሁኔታ ቀደም ሲል ያነሳነው ነገር አለ። ስለዚህ እነዚህ ሂስታሚኖች ይሄን አይነት ስሜት በሰውነት ላይ እንዲፈጠር ያደርጋሉ። አለርጂ ሲፈጠርም ያለርጂ የመቆጣት የማቃጠል አይነት ስሜት እንዲፈጠር ያደርጋል እና ከዚህ የተነሳ ይሄንን ለማስቆም ለነዚህ ሂስታሚን አንቲ የሚባል ወይም ደግሞ ሂስታሚኖቹ እንዳይፈጠሩ ሊያደርግ የሚችሉ መድኃኒቶች አሉ ማለት ነው። እነዚህ መድኃኒቶች ምን ይባላሉ? አንቲ ሂስታሚን የሚባሉ ይሆናሉ ናቸው ማለት ነው። ስለዚህ በዚህ መንገድ የሚታዘዙ ችግሩን ህመሙን ለማከም የሚታዘዙ የመድኃኒት አይነቶች አሉ ማለት ነው። አይ ቲንክ ስለ ሂስታሚን ምንድን ነው የሚለውን የተወሰነ ነገር አድማጮቻችን እንዳገኙ ተስፋ እናደርጋለን። ከዚህ በመቀጠል ምናልባት ታም የምታነሳቸው ነገር ካለ ወደ አንተ ልለፍ። ማለት ነው እንግዲህ ስለ ሂስታሚን ምንነት በሰፋት መርሻ በደንብ አድርጎ ስለገለጸላችሁ ወደዛ ልመለስም። እንግዲህ መጨረሻ ላይ ወደ አነሳው ረሰ ጉዳይ ነው እኔ የተወሰነ ነጥቦችን ማምራት የምፈልገው። እንግዲህ አንቲ ሂስታሚን ወይ ደግሞ ጸረ ሂስታሚን ስራው እንዴት ይሰራል ወደሚለው ወደ ማየት እንሞክራለን ማለት ነው። እንግዲህ ጸረ ሂስታሚን የሚባለው ምንድን ነው? ይህንን ስራውን በመከላከል ነው። እንግዲህ ሂስታሚን የተባለውን በመከላከል ነው ስራውን የሚሰራው። ሂስታሚን እንግዲህ ቀደም ብሎ እንደተገለጸው በተለያየ ሰውነት ክፍሎቻችን ላይ የሚመረት እንደሆነ ይታወቃል። ሂስታሚን በራሱ ምን ይፈጥራል? ይሄ የማሳከክ ነገር ይፈጥራል፣ የማስነጠስ ፈሳሽ ነገር፣ አይናችን ደግሞ ውሃ እንዲያዘል በራሱ ይፈጥራል። እንግዲህ እነዚህ ጸረ ሂስታሚን የሆኑ በውስጣቸው የሚይዙትስ ንጥረ ቅመም ምንድን ነው የሚለውን ነገሮችን ደግሞ ስናይ በውስጣቸው በዋናነት እንግዲህ እኛ ጋርም ላይ ያሉት ነገሮች ምንድን ናቸው? የክሎርፌራራሚን የምንለው፣ ዳይፌናድራሚን፣ ሎራቲዲን፣ ፌነራሚን፣ ፕሮሜታዚን እና ትራይፕሮሊዲን ሌሎችም አሉ። በዋናነት ግን እነዚህን ንጥረ ቅመም የያዙ እኛ ጋር ላይ በስፋት እነዚህ አይነት ችግሮች ከጸረ ሂስታሚን ጋር በተያያዙ የሚሰጡ መድኃኒቶች እንደሆኑ ይታወቃሉ ማለት ነው። ከዚህ ጋር በተያያዘ እንደ መነሳት የሚገባው ነገር አንዳንዶቹ መድኃኒቶች ያለ ሐኪም ማዘዣ ወረቀት የሚሰጡ እንዳሉ ይታወቃል። አንዳንዶቹ ግን የግድ የሐኪም ማዘዣ ወረቀት እንደሚያስፈልጋቸው ልብ ልንል ይገባል ማለት ነው። ብዙ ጊዜ የተለመደው ምንድን ነው? ይሄ የማፈን አይነት ስሜት ሲሰማን፣ አለርጂ አይነት ነገር ሲሰማ መድኃኒት ቤት ወይም መድኃኒት መደብር ሄዶ የመግዛት ልምዱ ስላለ ይሄ ነገር ባይተገበር ወይም ደግሞ የሕክምና ባለሙያዎች በሚሰጡት ሕክምና ወይም ደግሞ ምርመራ መሰረት ቢወሰዱ ይመረጣል ማለት ነው። ሌላው ከዚህ ጋር እንደው ከሐኪም ማዘዣ የሚሰጡ መድኃኒቶችን እድሜያቸው ከሁለት ዓመት በታች ለሆኑ ህጻናቶች መሰጠት እንደሌለባቸው በደንብ መታወቅ አለበት። ይሄ የተሰጠ ማለት እንግዲህ ለህጻናቶች
ህይወታቸውን አደጋ ላይ ይጥላል አልፎም ተርፎ ህይወታቸውን ለከፋ የጎንዮሽ ችግር ሊያጋልጣቸው እንደሚችል በደምጣውቃ አለበት ግን እነዚህ መንገዶች በምን አይነት ሁኔታስ ወይም ደግሞ በምን አይነት መንገዶች ይዘጋጁ ይችላል ይችላሉ የሚለውን ነገር ደግሞ ስናይ ይሄ በፈሳሽ መልክ ነገር ሊዘጋጁ ይችላሉ በታብሌት እንግዲህ ታብሌትም ሆነ ወይም ደግሞ በእንክብልም ሆነ ቀስ ይያሉ ስራቸውን እንዲሰሩ የሚደረግበት ሁኔታ አለ በሲራፕ መልክ አለ ሌላው ሰስፔንሽን የሚባል እንግዲህ ፓውደሩና ውሃው የተቀላቀለ ይሆንና እሱን በደንብ በውሃ የተጨመረ የተቀላቀለ የሚዘጋጅ ነው ሌላኛው አይነት እንግዲህ ታብሌት ብቻ ነው ወይም ደግሞ በእንክብል ብቻ የሚሰጥ ይኖራል ታብሌትም ሆነ ወይም ደግሞ እንክብልም ሆኖ ታኝቆ በሚዋጥ መልኩ ይሰጣል ሌላው ታብሌት ሆኖ ቀስ ያለ ወይም ደግሞ በእንክብል መልኩ ሆኖ ቀስ ያለ ስራውን በ24 ሰዓት ውስጥ እንዲሰራ የሚሰጡ መንገዶች ይኖራሉ ማለት ነው መልካም እንግዲህ ስለ መዳኒቶቹ አይነትና መዳኒቶቹ ጋር በተያያዘ ታሜቶስን ሐሳቦችን አስተዋል መዳኒቱ ግን እንዴት ነው የሚሰራው በሰውነታችን ውስጥ አሁን ሂስታሚን የማቃጠል እንዲሁም ደግሞ አለርጂ በሚሆንበት ጊዜ በተለያዩ ሰውነት ክፍል ላይ የመቆጥቆጥ አይነት ስሜት እንዲሁም ደግሞ በከንፈር ላይ ውሃ የመቋጠር ችግሮችና ሌሎች አይነት የአለርጂ ጋር የተያዙ ነገሮችን እንዲከሰት ምክንያት ነው ብለናል ሂስታሚን የሚባለው ያ ነገር እንዲፈጠር ያደርጋል የሂስታሚን ከልካይ የሚባሉት ወይም ደግሞ አንቲሂስታሚን ተብሎ የሚጠሩት መድኃኒቶች እንዴት ነው በሰውነት ውስጥ የሚሰሩት የሚለውን የተወሰነ ሐሳብ ላንሳ የሂስታሚን ከልካይ ወይም አንቲሂስታሚን የሚባሉት በሂስታሚን ምክንያት የሚመጡ ችግሮችን አብዛኛውን የመከላከል ይችላሉ ስለዚህ ይህንን የሚሰሩት ደግሞ ሂስታሚን የሚጠቀምባቸውን እንግዲህ ሪሴፕተርስ ተብሎ የሚባሉ አሉ ወይም ደግሞ የሚቀበል ተቀባይ አለው ሂስታሚኑ ቅድም ካልናቸው የሰውነት ክፍሎቻችን አካባቢ ነው የሚኖሩት ስለዚህ ችግር በሚፈጠርበት ጊዜ እነዚህ ሂስታሚኖች ወደዛ ቦታ እንዲመጡ ወይም እንዲገቡ የሚቀበል ሪሴፕተር ተብሎ የሚባል ፕሮቲን ነው አለ በሰውነት ላይ ስለዚህ ያን ሪሴፕተር ሄደው የሂስታሚኖቹ እዛ ላይ በሚያርፉበት ጊዜ ነው ህመሙ እንዲፈጠር ሊያደርጉ የሚችሉት ስለዚህ አንቲሂስታሚን ተብሎ ወይም ደግሞ የሂስታሚን ተከላካይ ተብሎ የሚዘጋጁት መድኃኒቶች ደግሞ ምንድነው የሚያደርጉት ማለት ነው ከሂስታሚኑ ቀድመው እዛ መጣበቅ የሚችለው ነገር ላይ ቦታውን ይዙበታል እንግዲህ ይሄ የኢንዛይም አይነቶች ናቸው እንግዲህ ስለ ኢንዛይም አንተን ካስረኛ ክፍል እንደዚህ አካባቢ የኬ ኤንድ ሎክ ተብሎ የሚባል አይነት ሁኔታዎች አሉ መረጃ ለማስተላለፍ በሚፈልግበት ጊዜ የኬ ኤንድ ሎክ ወይም የቁልፍና የቁልፍ ጋን አይነት ነገር የሚባል ነገር አለው የኢንዛይሞቹ እንግዲህ ይሄ ኢንዛይም ሰብስትሬት ተብሎ የሚባሉ ነገሮች አሉ እነሱ መጥቶ እዛች ኪ የምትባለው ላይ ፊት ሲያረግ ነው መከፈት የሚችለው ወይም መልእክት ወደ ሌላ ነገር ሊተላለፍ የሚችለው ከዚህ በመነሳት እነዚህ ሂስታሚኖች ሄደው የሚጣበቁበት በእነሱ ፎርም የተቀመጠ ሪሴፕተር ወይም ተቀባይ ነገር አላቸው ሄደው በቀጥታ እዛ ላይ በሚያርፉበት ጊዜ ሲቀበላቸው መልእክታቸውን ወዴት ያስተላልፋሉ ማለት ነው ወደ ቆዳችን ላይ የመቆጥቆጥ ሊሆን ይችላል የመታመም የማስነጠስ ሊሆን ይችላል ያፍንጫ ጋር ተያይዞ ደግሞ የሚከሰቱ ከአለርጂ ጋር ተያይዞ የሚመጡ ችግሮች እንዲከሰቱ ሊያደርጉ ይችላሉ ስለዚህ የሂስታሚን ተከላካይ ምንድን ነው የሚያደርገው ማለት ነው ሂስታሚኑ ሄደው ወደ እዛ ቦታ ላይ ወይም ተቀባይ የምትባሉ ላይ እንዳይጣበቅ ቀድመው እነሱ ቦታውን ይዙበታል ቀድመው ቦታውን ካያዙበት ምን ያደርግም ማለት ነው ሄዶ እሱ ገብቶ ህመም እንዲፈጠር አያደርግም ማለት ነው ስለዚህ የሚከላከሉት የሂስታሚን የሚጣበቅበትን ወይም የሚለጠፍበትን ሪሴፕተር ተብሎ ያለውን ቦታ በመሸፈን ወይም በመያዝ ያ ሂስታሚን እዛች ቦታ ላይ ሄዶ እንዳይገባ በማድረግ ነው ለምሳሌ በቁልፍ ውስጥ በጋን ውስጥ ማለት ነው ቁልፉ አንድ ቁልፍ ከገባ ሌላ ቁልፍ እናስገባ ተብሎ ቢባል አይገባም ስለዚህ ካልገባ ዝም ብሎ ሜዳ ላይ ሊባክን ነው የሚችለው ከዚህ በመነሳት በተመሳሳይ ሂስታሚኑ የሚገባበት ቦታ ላይ እነዚህ አንቲሂስታሚን የሚባለው መድኃኒት ድራግ ውስጥ ያሉ ቅመሞች ሄደው እዛ ቦታ ላይ በሚገቡበት ጊዜ ሂስታሚኑ መጥቶ ልግባ ብሎ ቢል መግባት አይችልም ማለት ነው ካልገባ ህመሙ የሚባለው ወይም ህመም ወይም ደግሞ ይሄ ማስነጠስ ወይም ደግሞ የመቆጥቆጡ አይነት ስሜቶች እንዳይፈጠሩ በማድረግ አገልግሎት የሚሰጡ ነው የሚሆነው የሂስታሚን ከልካይ መድኃኒቶች ያው ብዙ ጊዜ ለአለርጂ ለመቆጥቆጥ ብቻ ሳይሆን የተወሰኑ ሌላ ተግባራትም አላቸው ምሳሌ በማስ
ማሳከ ካይነት ነገር ሲኖር ማቀለሽለሽ በሚኖርበት ጊዜ እንዲሁም ደግሞ ስሜት ለማረጋጋት አስፈላጊ ሲሆን እነዚህ አይነት ነገሮች ሊሰጡ ወይም ደግሞ እነዚህ አንቲሂስታሚን ተብሎ የሚባሉ መድኃኒቶች ሊያገለግሉ ይችላሉ። ስለዚህ አንቲሂስታሚን የሚባለው ለአንድ ጉዳይ ብቻ ላይሆን ይችላል ማለት ነው። ከዛ ባለፈ ከማቅለሽለሽም ጋር ተያይዞ መድኃኒቶች ሊሰጡ ይችላሉ። እንደዚሁም ደግሞ ስሜት የመረጋጋት አይነት ችግር በሚኖርበት ጊዜ የሰደቲቭ ኢፌክትም አላቸው ማለት ነው። ስለዚህ በዚህ አይነት መንገድ መድኃኒቶቹ ይሰራሉ። ማንኛውም ሰው የአይነት የአለርጂ ችግር ያለበት ሰው መድኃኒቶቹን ሲወስድ በዚህ መንገድ ሂስታሚኑ የቦታውን እንዳይዝ በመከልከል ህመሙ እንዳይፈጠር ያደርጋሉ ማለት ነው።